እዚ ቦታ ላይ 5 6 7 8 የሆኑ ለአመታት ሳይታክታቸው ደከመኝ ሰለቸኝ ሳይሉ ጥቂት ህዝብ ሲመጣ ተስፋ ሳይቆርጡ እዚ ለደረሱ ለዲሲ ግብራሃይ ሞቅ ያለ ጭብጨባ ለውለት ለአማራ ማህበራት በሙሉ ሞቅ ያለ ጭብጨባ ዛሬ ሁላችንም ተሰብስበን ከ40 ሚሊዮን በላይ እነሱ ባመኑት ከ40 ሚሊዮን ህዝብ በላይ የአማራ ወገናችን ሲጨፈጨፍ አንደበታቸውን ዘግተው የነበሩ የዓለም ሚዲያዎች ዛሬ በፋኖ ኩልበት በፋኖ ክንድ መመስከር ጀምረዋል። እየመሰከሩ ነው። ለናስ መሰከር ይገባናል። በውጭ ያላችሁ ዲያስፖራዎች ይሄ ብቻ ነው አማራ ነው ነው አይደለም የሞት ያለው ወገኑ አይደለም እና ምንድነው የምትጠብቀው? ሌላው እየገደለ እያፈናቀለ እየተደገፈ ባለበት በዚህ ጊዜ እኛ ግን እውነት ይዘን እየተፈናቀለን እየተገደለን ያለን አማራን ለመደገፍ ምንድነው የሚያስቆመን? ምንድነው የሚያስፈራን? እውነት ከኛ ጋር ነው። እኛ አራጆች አይደለን። እኛ ፈናቃዮች አይደለን። እኛ ጻና ታራጆች አይደለን። ፋኖ ገዳይ አይደለም። ስለዚህ አትፍሩ፣ አትሽቆመሙዋ። እኔ ፍቅሩ ይልቃል ባላለሁ ተወልጄ ያደኩት በአማራ ክልል በጎንደር ዞን ባለፋጣ ቁሳ በሻውራ ከተማ ነው። አሁን የመጣሁት ለፋኖ ድምጽ ለመሆን ነው። በተለይ ዘርን ተኮር በማድረግ በአማራ ክልል ላይ እየደረሰ ያለው ችግር ህመሜ ሆኖ ስለተሰማኝ በወገኖቼ ላይ ያለው ጥቃት ለኔም ጥቃት ስለሆነ አሁን ለፋኖ ድምጽ ለመሆን ነው። በተለይ አሁን የኢትዮጵያ ህዝብ ካማራ ጎን ላይ አለመቆም ንፉግነት ነው። ስለዚህ እኔ በራሴ ፍቅሩ ይልቃል ነኝ፣ ፋኖ ነኝ። እደግመዋለሁ፣ ፋኖ ነኝ። እዚ ቦታ ላይ 5 6 7 8 የሆኑ ለአመታት ሳይታክታቸው ደከመኝ ሰለቸኝ ሳይሉ ጥቂት ህዝብ ሲመጣ ተስፋ ሳይቆርጡ እዚ ለደረሱ ለዲሲ ግብራሃይ ሞቅ ያለ ጭብጨባ ለውለት ለአማራ ማህበራት በሙሉ ሞቅ ያለ ጭብጨባ። ዛሬ ሁላችንም ተሰብስበን ከ40 ሚሊዮን በላይ እነሱ ባመኑት ከ40 ሚሊዮን ህዝብ በላይ የአማራ ወገናችን ሲጨፈጨፍ አንደበታቸውን ዘግተው የነበሩ የዓለም ሚዲያዎች ዛሬ በፋኖ ኩልበት በፋኖ ክንድ መመ
መስከር ጀምረዋል እየመሰከሩ ነው ለናስ መስከር ይከባናል አውጭ ያላችሁ ዲያስፖራዎች ይሄ ብቻ ነው አማራ ነው ነው አይደለም የሞተ ያለው ወገኑ አይደለም እና ምንድነው የምትጠብቀው ሌላው እየገደለ እያፈናቀለ እየተደገፈ ባለበት በዚህ ጊዜ እኛ ግን እውነት ይዘን እየተፈናቀለን እየተገደለን ያለን አማራን ለመደገፍ ምንድነው የሚያስቆረመን ምንድነው የሚያስፈራ እውነት ከኛ ጋር ነው እኛ አራጆች አይደለም እኛ አፈናቃዮች አይደለም እኛ ጻና ታራጆች አይደለም ፋኖ ገዳይ አይደለም ስለዚህ አትፍሩ አትሽቆርመሙዋ